ልክ ስንከፍት ማለት ነው OBS ስቱዲዮ ሰርች ያደርግልናል። ከዛ መጀመሪያ ላይ እዚህ ጋር የምታዩት ሎጎአችን ነው የኦፕን ብሮድካስት ሶፍትዌር OBS ስቱዲዮ ከዛችን እንከፍታታለን ማለት ነው። ልክ ስንከፍት ኦፕን ብሮድካስት ሶፍትዌር ከፈታለን ማለት ነው። በጣም ፍሪ ሶፍትዌር ነው እንዳለን የኮምፒውተር መጠን ዳውንሎድ ማድረግ እንችላለን ማለት ነው። እዚህ ጋር ዊንዶው የምንጠቀም ከሆነ እኔ ዊንዶው እጠቀማለሁ። ማክ ወይም ደግሞ አፕል ኮምፒውተር የምንጠቀም ከሆነ ማክ የሚለውን እንጫናለን። ሊነክስ ከሆነ የምንጠቀመው ሊነክስ የሚለውን እንጫናለን ማለት ነው። ልክ ዊንዶው ስንል የዊንዶውን ያመጣልናል ያለውን ሶፍትዌር እና አክሰሰሪውን አብሮ ያመጣልናል። እዚህ ጋር ምን ይላል አያችሁ? ታንክ ዩ ፎር ዳውንሎዲንግ OBS ስቱዲዮ ይለኛል። እዚህ ጋር ያስመርጠኛል 7 ሜጋባይት ነው። ስታርት አለዋል። እዚህ ጋር እንደምታዩት ይሄው ዳውንሎድ ማድረግ ጀመረ ማለት ነው። ልክ ይሄ ዳውንሎድ አድርጎ ሲጨርስ ረን እንለዋለን ማለት ነው። እስከዛ ግን ለቻናሌ አዲስ የሆናችሁ በአራቴክ ዩቲዩብ ላይ ገብታችሁ በአራቴክ ባችሁ ሰርች በማድረግ ሰብስክራይብ እንድታደርጉኝ እጠይቃለሁ። ቤተሰብኑን የተለያዩ ስለ ኮምፒውተር፣ ስለ አፕሊኬሽን እንዲሁም ደግሞ ስለ ቴክኖሎጂ ያሉትን ቪዲዮዎችን እሰራለሁ። ላይክ ማድረጋችሁን ይሄ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ከታች ኮሜንት ላይ ደግሞ የተለያዩ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ ማለት ነው። ዳውንሎድ እያደረገ ነው እሱ ኦልሞስት እየሄደ እያለ እኔ ኦልሬዲ ዳውንሎድ አድርጌ ስለጨረስኩ ምንም አያደርግልኝም። እንደዚህ ከፍተዋለሁ ማለት ነው። አሁን እኔ እየተጠቀምኩበት እያለ ስለሆነ ይሄ እንደዚህ ነው የሚያሳያችሁ። እናንተ ጋር ጥቁር ነው የሚመጣው መጀመሪያ ማለት ነው። ስለዚህ መጀመሪያ ላይ የምታገኙት ምንድነው? እዚህ ጋር ሲን ይላል። ሲን ማለት የተለያዩ በተከታታይ ልንቀርጻቸው የምንፈልጋቸው ነገሮች ካሉ ማለት ነው። ስለዚህ ሲን እንዴት እንጨምራለን? ፕላስ ምትለዋን በትን ጨምረን እዚህ ጋር ኦኬ ስንለው ወይ ደግሞ ሪኔም አድርገን ኦኬ ስንለው ማለት ነው። ልክ እናንተ ጋር የሚመጣው እንደዚህ ብላክ ሆኖ ነው አያችሁ። ሲንቷ መጀመሪያ ግን ሁሌ አድ የምናደርገው ዲስፕሌይ ካፕቸር ነው። የሚታየውን ነገር አንሳልኝ፣ ቅረጽልኝ፣ ውሰድልኝ እንደማለት ነው። ዲስፕሌይ ካፕቸር ይላል። አዲንግ ኤግዚት ዲስፕሌይ ካፕቸር ይላል እዚህ ጋር። ከዛ ኦኬ እለዋለሁ። አያችሁ ልክ ኦኬ ስለው ዲስፕሌዩ እዚህ ጋር ባይ ዲፎልት ያለውን እንመርጠዋለን። ሪዞሉሽኑ ካፕቸር ከርሰር ይላል። የምትታየዋን ከርሰሯን ቅዳልኝ ወይ ደግሞ ትንቀሳቀስ እንድትታይ እፈልጋለሁ ማለት ነው። አያችኋት? አሁን እያንዳንዱ እስከ ውስጥ ድረስ የሚታየውን ትንቀሳቀስ ይቀርጽልኝ። ኦኬ እላለሁ። አያችሁ ልክ ከዚህ በኋላ ምንድነው ዲስክቶፓችሁ ላይ ወይ ደግሞ ላፕቶፓችሁ ላይ ዲስፕሌይ የሚሆነውን ነገር ሁሉ ሪከርድ ማድረግ ይጀምራል ማለት ነው። በሲንቱን ያሳያችሁ። ከዛ ሁሌም መርሳት የሌለባችሁ እችን ሪዞሉሽኗን ማስተካከል አለበት። ሳብ አድርገን ፊት እንዲያደርግ ከኮምፒውተራችን ጋር ይሄ ሪከርድ ኤሪያው ነው። ስለዚህ ይሄንን በሙሉ እንደዚህ መሸፈን መቻል አለበት ሙሉን። ካልፈለጋችሁ እስከምትፈልጉት ድረስም እንዲቀርጽላችሁ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። የምትፈልጉትን ያህል ሳይዝ ማንቀሳቀስ ትችላላችሁ ማለት ነው። ከዛ እንደዚህ ዲስፕሌይ ካፕቸር ካልን በኋላ አሁንም ሌላ የምንፈልገው ነገር ካለ እዚህ ጋር እንጨምራለን ማለት ነው። ለምሳሌ ኦዲዮ ኢንፑት ካልን እዚህ ጋር እንጨምራለን። ኦዲዮ አውትፑት ካፕቸር የምንፈልግ ከሆነ እንደገና ደግሞ ሚዲያ ሶርስ ኢሜጆችን እና የተለያዩ ነገሮችን እዚህ ጋር ያሉትን ሁሉ መጨመር እንችላለን ማለት ነው። ሌላው አሁንም እዚህ ጋር ዲስፕሌይ ካፕቸሩን አድ ካደረግን በኋላ ሌላ ምንድነው ቪዲዮ ካፕቸር ዲቫይስ ለምሳሌ ካሜራ ስካይፒ ያለው ካሜራ ሪከርድ እንዲያደርግን ከፈለግን እንመርጣለን። ኦኬ እንለዋለን ማለት ነው። ልክ ኦኬ ስንለው እንደዚህ ይመጣልና እዚህ ጋር ሴቲንጎችን ምናምን እናስተካክልና ኦኬ እንለዋለን። ልክ እዚህ ጋር ምስላችሁ እየታየ አይ እንዴት ናችሁ? ሰላም ሰላም አለው ሰላም ነኝ እየታየ ሪከርድ ማድረግ ከፈለጋችሁ የፈለጋችሁበት ቦታ ላይ ማስቀመጥ ከፈለጋችሁ እንዲሁም ደግሞ በምትፈልጉት ሳይዝ ስትሪም ሲደረግ ትንሽ እንደዚህ ጋር ነው ወይስ እዚህ ጋር እንዲሆን ነው የምትፈልጉት ወይስ እዚህ ጋር የፈለጋችሁበት ቦታ አንቀሳቅሳችሁ ሪከርድ ማድረግ ትችላላችሁ ማለት ነው። ለምሳሌ እንደዚህ ባወርደው አያችሁ ሪከርድ ሲያደርግ ማለት ነው። እንፈልገው አሁን ዳውንሎድ አድርጎ ጨረሰልን ማለት ነው። ስለዚህ ሪከርድ ሲያደርግ ይሄን አድ እናደርጋለን። በዚህ መልኩ አድ እያደረግን እንቀጥላለን ማለት ነው። ለምሳሌ አሁን ዝም ብለን ሚኒማይዝ ብናደርገው ምን እያደረገ ነው? ይሄን ስክሪን ሪከርድ እያደረገልን ነው ማለት ነው። ከዛ አሁንም እዛው ላይ እንዳለን
ይቅርታ ሌላ ምን ጨምረው ነገር ካለ አሁን ምንድነው የምናደርገው ፕላስ እናደርጋለን ከዛ ሌላ ምንድነው የምንጨምረው ዲስፕሌይ ካፕቸርን ጨምረናል አሁን ከዛ ምን ጨምረው ነው ኦዲዮ ኢንፑት አሁን እንዲቀዳለን የምንፈልገው ድምጽ አለን አሁን እየተናገርኩ ያለው ማይክ ተጠቀማለሁ ኦዲዮ ኢንፑት ካፕቸር አለ አያችሁ እዚህ ጋር ምን አለ ማይክ ወይ ደግሞ አክሲለሪ የምትላለ አሁንም እዚህ ጋር ምን ሜክ ሶርስ ቪዚብል የምትለውን ኦኬ እንላለን ዩኤስቢ ዲቫይስ ታይፕ ይላል ዲቫይሱ ባይ ዲፎልት ነው ማለት ነው ባይ ዲፎልት ያለው አንድ ነው እሱን እንመርጥና ከዛ ምን እንላለን ኦኬ እሱ አሁን እየቀዳው ያለ የምታዩት ይሄ የሚንቀሳቀሰው እዚህ ጋር ኦዲዮ የኔ ኦዲዮ ነው ማለት ነው ስለዚህ ብዙ ጊዜ እንዳይበዛ እንዳያንስ እቺ እዚህ ቢጫው አካባቢ ላይ መሆን አለባት ወደ ቀይም ሲሆን በጣም ኃይለኛና ማይመች ይሆናል ሲያንስም የማይመች ስለሚሆን እዚህ ጋር ኦዲዮ ኢንፑትን እናደርገዋለን ማለት ነው ሁለተኛ ላይ ስንመጣ ዴስክቶፕ ኦዲዮ የሚላል ዴስክቶፕ ኦዲዮ ማለት ለምሳሌ ሙቪ እየቀረጽን ወይ ደግሞ የተለያዩ ነገሮችን ሪከርድ እያደረግን ባክግራውንድ እንዲጫወትልን የምንፈልገው ነገር ካለ ማለት ነው እዚህ ጋር ሴቲንግ ምልክት አለች ታያችኋለች እሷ ራይት ክሊክ አድርገን የተለያዩ ነገሮችን መጨመር እንችላለን ስሙን መቀየር እንችላለን ኦኬ ማድረግ እንችላለን ሎክ ቮሊዩም ድምፁን መዝጋት ከፈለግን ካልፈለግን ደግሞ ሎክ ምትለውን እንተውና ሪከርድ እንዲያደርግ ስለዚህ አሁን እዚህ ጋም የምታዩት ምንድነው ማክ ድምጼን ሪከርድ እያደረገ እንደሆነ ነው ማለት ነው አሁንም ወደዚህ እንመጣና ሌላው ለምሳሌ ይሄን ሪከርድ እንዲያደርግልን የምንፈልገው ጌሚንግ ከሆነ ዲስፕሌይ ጌም እየተጫወትን ከሆነ ምን እንለዋለን ጌም ካፕቸር ብለን ነው ስሙን እዚህ ጋር መቀየር እንችላለን ከዛ አሁንም ሜክ ሶርስ ቪዚብል እንላለን ከዛ ምንድነው የምናደርገው ኦኬ እንላለን እዚህ ጋር ኦኬ ስንል ፕሮፐርቲ ፎር ጌም ካፕቸሮችን ምንም መንካት የለብንም ማለት ነው ያሉትን በሙሉ ምን ማድረግ አለብን እንዳለ ባይ ዲፎልት እንተዋለን ከዛ ምን እንላለን ኦኬ አሁን ወደዚህ ጋር ገብተን ምን ፈልጋውን ነገር ከፍተን ጌም ብንጫወት ቀጥታ በጌም ኳሊቲ ሪከርድ ያደርግልናል ማለት ነው ይሄንን ካልን በኋላ ማንፈልገውን ደግሞ ለመቀነስ ከዚህ ጋር ምንድነው የምናደርገው ስንል አሁን ለምሳሌ ጌም ካፕቸርን አልፈልገውም አይደለ ማይነስ አደርገዋለሁ ስለዚህ yes ስለው ያጠፋልኛል ማለት ነው አሁን ኦዲዮ ኢንፑቱ አክቲቭ ነው ዲስፕሌይ ካፕቸሩ አክቲቭ ሶስተኛ ላይ የምናገኘው እዚህ ጋር ቀደም ነግሬያችኋለሁ ኦዲዮ እየቀዳ ያለውን ነገር አይተናል ማለት ከዛ እዚህ ጋር ሲን ትራንዚሽን አለ ሲን ትራንዚሽን ማለት ከአንደኛው ሲን ወደ ሌላ ሲን ስንሻገር በምን አይነት መልኩ ነው እንዲሻገር የምንፈልገው ቀጥታ ከት ከሆነ ቀጥታ ቆርጦ እንዲሻገር ከሆነ ነው ካልሆነ ደግሞ ፌድ ቀስ እያለ ፍዝዝ እያለ እንዲሻገር ከሆነ የምንፈልገው ማለት ነው ከዛ ሌላው ዋናው ያለው ምንድነው ኮንትሮል ውስጥ ነው ከላይ ጀምረን ስናይ ስታርት ስትሪሚንግ ይላል ይሄ ላይቭ ስትሪም መግባት ስንፈልግ ያሉት ፊቸሮች አሉ ምን ማስተካከል አለብን የሚለውን ማለት ከዛ ደግሞ እዚህ ጋር እናንተ ጋር ስታርት ሪከርዲንግ ነው እኔ እየቀዳውበት ስለሆነ ስቶፕ ሪከርዲንግ እና ካልፈለኩ ማስተካከል መፈልግ ከሆነ ደግሞ የፖዝ ወይ ደግሞ ማቆያ ምልክት አለ ከዛ ደግሞ ምን አለ ስቱዲዮ ሞድ አለ ስቱዲዮ ሞድ ሞር ፕሮፌሽናል ነው እሱን ደግሞ እስቲ ላይክ ኮሜንት አድርጉ ከታች እዛ ላይ ደግሞ ሌላ ቪዲዮ ሰራላችኋለሁ ሴቲንግ ነው ከዛ ደግሞ ኤግዚት ነው ስለዚህ ወደ ሴቲንግ እንሄዳለን ወደዛ ከመሄዳችን በፊት ግን ለቻናል አዲስ የሆናችሁ ባራቴክን ላይክ ሰብስክራይብ እና ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁን አትርሱ ስለዚህ ወደሚቀጥለው ቪዲዮ እንሄዳለን ባራቴክ የተለያዩ ቪዲዮዎችን እንሰራለን እዛ ላይ እንግዲህ እናንተ ሐሳብና ድጋፍ ቤተሰብ እንድትሆኑ እፈልጋለሁ ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ ማለት ነው ስለዚህ እዚህ ጋር ምን እናደርጋለን ሴቲንግን እንጫናለን ልክ ሴቲንግን ስንጫን እንደዚህ ዲስፕሌይ ያደርግልናል ሴቲንጉን ስንጫን እንደዚህ ዲስፕሌይ ያደርግልናል ከላይ ጀምሮ ያለውን እናያለን የመጀመሪያው ጀነራል ሴቲንግ ነው ጀነራል ሴቲንግ አሁን እኔ ሪከርድ እያደረኩ ስለሆነ ነው እንጂ እናንተ መጀመሪያ ሪከርድ ማድረግ ከመጀመራችሁ በፊት የምታስተካክሉትን ነገር ነው እየነገርኳችሁ ያለው ስለዚህ ከላይ ያለው ላንጉዌጅ የሚለው ጋር እንግሊዘኛ መሆኑን ትመርጣላችሁ እኔ ኦሬዲ ስለመረጥኩት አይቀይርልኝም ሪከርድ እያደረግን ማስተካከል ስለማንችል ማለት ነው ስለዚህ ቲሙን እንቀይራለን እስቲ
ምን አይነት ቲም አለ? አራት አማራጮች አሉ። አክሪ አለ። አሁን ፈዘዝ ያለ ጥቁር እንደገና ደግሞ ይኸው ቀየረው። ሌላው አማራጭ ደግሞ ምን አለ? ቀይረው አያችሁት አይደል? እዚህ ጋር ስቶፕ ሪከርድ የሚለውን ሬድ ቀይ ያደረገው ሌላውን ሰማያዊ ያደረገልኝ ማለት ነው። ለምሳሌ የመጨረሻው ጋር ያለው ሲስተም ባረገው እንደዚህ ነጭ ያደርግልኛል። እናንተ በምትፈልጉት መጠቀም ትችላላችሁ። እኔ ግን ለጊዜው የሚመቸኝ ብዬ ያሰብኩት ጥቁር ነው። ከዛ ከታች ያሉትን በሙሉ እንዳሉ እንተዋቸዋለን ማለት ነው። ሁለተኛው ከጀነራል ሴቲንግ ቀጥለን ያለ ነው ምንድነው? ስትሪሚንግ። ይሄ ላይቭ ስትሪም በምንገባበት ጊዜ የምንጠቀመው ነው። ስትሪም የምናደርገው ከምንድን ነው? እነኚህ የስትሪሚንግ አማራጮች አሉ። ከዩቲዩብ ነው፣ ከምንድን ነው፣ ከትዊተር ነው። እንደገና ደግሞ ኮኔክት አካውንት ከሆነ እዚህ ጋር ኢኒሻላይዝ ያደርግልንና የምንፈልገው አካውንት ካለ ያንን ኮኔክት ያደርግልናል ማለት ነው። እንደምታዩት ይመጣል። እዚህ ውስጥ አስፈላጊውን ነገር እናሟላለን ማለት ነው። ይሄ ምን እያልን ነው? ላይቭ ስትሪም የምናስተላልፍ ከሆነ ማለት ነው። ሌላ ጊዜ እመለሳለሁ። ስትሪም ኪም ካለ አምታችሁ ስትሪም ኪ እዚህ ጋር አስገብታችሁ ቀጥታ በኦቢኤስ ስቱዲዮ ላይቭ ስትሪሚንግ መግባት ትችላላችሁ። ከዛ ስንቀጥል አውትፑት ነው። ቪዲዮአችን አውትፑት በምንድን ነው መሆን ያለበት? ሃይ ኳሊቲ ሃይ ሪዞሉሽን ያለው እንዲሆን ያስፈልገናል። ስለዚህ ቪዲዮ ቢትሬቱን 2500 እናደርገዋለን። ከዚህ ማስበለጥ እንችላለን እስከ 3500 ግን በተለይ የሚከታተሉ ላይቭ ስትሪም አድርገን ወይ ደግሞ ቪዲዮ ሪከርድ እያደረገን የሚከታተሉን ሰዎች አክሰስ ሊያደርጉ የሚችሉት በዚህኛው ስለሆነ ነው ማለት ነው። ኢንኮደሩን እዚህ ጋር ሶፍትዌር ነው የምናደርገው፣ ሃርድዌር ወይ ደግሞ ሶፍትዌር ሞስትሊ የምንጠቀመው ሶፍትዌርን እንጠቀማለን። ኦዲዮ ቢትሬቱ 160 ነው ማለት ነው። ከዛ ይሄ አሁን ያወራኋችሁ ነገር ለስትሪሚንግ ነው። ለሪከርዲንግ አውትፑቱ ምንድን ነው? የት ነው ሪከርዱ እንዲቀመጥ የምንፈልገው? እዚህ ጋር ብሮዝ ብላችሁ የምትፈልጉትን ዲ ድራይቭ ላይ ምናምን ማስቀመጥ ትችላላችሁ። ሲ ድራይቭ ላይ ወይ ደግሞ ሲስተም ፋይል ላይ ባታስቀምጡ ይመከራል፣ ኮራፕት እንዳይሆን። ብዙ ጊዜ ሲሞላ ሲ ድራይቭ ሲሞላ ሲስተሙን የማጨናነቅ ባህሪ ስላለው ማለት ነው። ሪከርዲንግ ኳሊቲውን እዚህ ጋር እኔ ኦልሬዲ መርጬው ነው፣ ለዛ ነው ሃይላይት የሆነው። ሪከርዲንግ ፎርማት ኤምፒ4 ነው የምናደርገው። እዚህ ጋር ያለው በየለው የተጻፈው አንዳንድ ዋርኒንግ ችግሮች አሉት ይላል። እኔ እስከዛሬ ስጠቀም ሌሎችንም ሪሰርቾችን ባነበብኩ ጊዜ ምንም የተጓዳኝ ሳይድ ኢፌክት የለውም ማለት ነው አውትፑት ላይ። ኦዲዮን ቅድም መርጠናል። ስለዚህ ጀነራል ላይ አስተካክሉና ዲቫይሱ ያሉትን ዴስክቶፕ ኦዲዮ ስንጠቀም ለምሳሌ ቅድም ብያቸዋለሁ ባክግራውንድ እንዲጫወትልን የምንፈልግ ከሆነ እሱም ባይ ዲፎልት ነው። ሌላ ኦዲዮ ካለም እዚህ ጋር እንመርጣለን፣ ካሉት ስፒከር ኮኔክት የሆነ ካለ ማለት ነው። እነሱን እንመርጣለን። ያሉትን በሙሉ ሌሎችን እንዳሉ እንተዋቸዋለን ማለት ነው። ከዛ እዚህ ጋር ስንመጣ ቪዲዮ ሪዞሉሽናችን ወይ ደግሞ የቪዲዮ ኳሊቲውን ከዛ የመጀመሪያውን ቤዝ ወይ ደግሞ ኮንቫስ ሪዞሉሽኑን ስንት እናደርጋለን? 1920 በ1080 ይሄ በጣም ቤስት አክሴፕት ሬሾ 16:9 የሆነ ነው ማለት ነው። አውትፑቱንም እንደዛው ደግሞ 1280 በ720 እናደርጋለን። እንደገና ደግሞ ዳውን ስኬል ፊልተሩ ባይ ኪዩቢክ እናደርግና እንደገና ደግሞ ኮመን ፍሬምስ ፐር ሴል ያለውን 60 ብናደርገው ሞር በተለይ ጌሚንግ ለምትሰሩ እንዲሁም ደግሞ ሃይ ኳሊቲ ለምትፈልጉ ማለት ነው። ካልሆነ ግን እንደ አላችሁ የኮምፒውተራችሁ ድራይቨር መጠን እስከ 30 ማውረድ ትችላላችሁ ማለት ነው። ሲቀጥል የምናገኘው ምንድነው? ሆትኪ ማለት ሾርት ኪ ተርም መጠቀም ከፈለግን ማለት ነው። ለምሳሌ ስትሪሚንግን መጠቀም ከፈለግን እንደዚህ ስፔስ ተጫንኩኝ። ስፔስ ማለት ስታርት ስትሪሚንግ ነው አለ። ከዛ እዚህ ጋር ደግሞ ለምሳሌ ኢንተርም ብቻ ነው ምንድነው? ስቶፕ ስትሪሚንግ ነው አለ። እነኚህ ሁለቱን ቀጥታ ይሄን ኦቢኤስ ስቱዲዮ እንደከፈተ ስፔስ ትጫን ምን ያደርግልኛል ማለት ነው? ስታርት ስትሪም ያደርግልኛል ወይ ደግሞ ስትሪሚንጉን ቀጥታ ማስተላለፍ ይጀምራል። ለሪከርዲንጉም እንደዛው እዚህ ጋር ማድረግ እንችላለን። የፈለግናቸውን ለፖዝ ሪከርዲንግ፣ ለአምፖዝ ሪከርዲንግ፣ ስታርት ሪፕሌይ ምናምን እነኚህ በሙሉ በምንፈልጋቸው ሾርት ኪ በምንጠቀመው እንጨምራቸዋለን። ከዛ እዚህ ጋር አድቫንስ የሚለው እንዳለ ትተውታላችሁ። አድቫንስ ሴቲንጉን ሌላ ጊዜ አስፈላጊ ከሆነ እሱ ላይ ሌላ ቪዲዮ ሰራላችኋለሁ። ኮመንት ጻፉልኝ፣ እዛ ላይም ስራልኝ በሉ። እኔ የእናንተን ኮመንት አክሴፕት አድርጌ እሰራለሁ ማለት ነው።
ስለዚህ ይሄን ሁሉ ካረግን በኋላ ከጀነራል ጀምረን ስትሪሚንግ ኳሊቲውን አስተካከለን፣ አውትፑት ኳሊቲውን አስተካከለን፣ ኦዲዮን አስተካከለን፣ ቪዲዮን ሆትኪውን ሁሉ ካስተካከልን በኋላ ልክ ስንዘጋው እዚህ ጋር ቀዩ ትታያችኋለች ማውዟ ሄደችበት ከርሰሯ ሄደችበት you have unsaved change ይላል። ሴቭ ያልሆነ ቼንጅ አለ ለውጥ አለ። ስለዚህ ሴቭ ቼንጅ ይለኛል yes ስለዋል። ልክ ሴቭ ቼንጅ ሲያደርግ ምን አረገ? አሁን ሁሉም ነገር ተስተካክሎልኛል ማለት ነው። ልክ ከዚህ ቀጥዬ እችኛዋን ሚኒማይዝ አድርጌ የምፈልገውን ነገር ሪከርድ ማድረግ ነው በቃ አሁን የቀረኝ ማለት ነው። ስለዚህ ለምሳሌ እዚህ ጋር ገብተን ምንፈልገውን ነገር ለምሳሌ ኦንላይን ማስተማር ከሆነ ምንፈልገው ኦንላይን ሰርች ከሆነ ምንፈልገው ምንድነው ምንፈልገው ያንን እንጽፍና እንደምታዩት አሁን እናንተ ለምሳሌ እንዴት ሪከርድ እያደረገ እንዳለ ለማሳየት ከዛ እዚህ ጋር ምንፈልጋቸውን እየተጫንን ሰርች አድርገን ሪከርድ ማድረግ አሁን ያሉትን ነገር እዚህ ላይ በሙሉ የሚንቀሳቀሱትን እንቅስቃሴዎች በሙሉ OBS ስቱዲዮ ምን እያደረገልኝ ነው? ሪከርድ እያደረገልኝ ነው ማለት ነው። ስለዚህ ተመልካቾቻችን አድማጭ ተመልካቾቻችን የቻናሌ ቤተሰቦች እስካሁን ስለተከታተላችሁኝ አመሰግናለሁ። ዛሬ እንደ ጀማሪ ለOBS ስቱዲዮ ኢንትሮዳክሽን ነው ይዤላችሁ የቀረብኩት ቪዲዮ። እንግዲህ አሁን እንዴት ሪከርድ እንደሚያደርግ አሳይቻችኋለሁ። ባራቴክን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በሚቀጥለው እንግዲህ እንዴት ላይቭ ስትሪሚንግ እዚህ ጋር እንደምናደርግ አሳያችኋለሁ። አመሰግናለሁ። ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። እንዲሁም ደግሞ ቪዲዮ የተመቻችሁ ለጓደኞቻችሁ ሼር አድርጉ። አመሰግናለሁ። በተመሳሳይ ቪዲዮ እስክንገናኝ ቻው።